بوري كتما باس دنك يتغادلو بفانو اججغ باچم ياربنيا زمنا كاسي شالك اكامر كب شالك اگر باس دنك يمنا ببم مفصمو تتاريك هاوي غدل بركاتا يغزازو سراويتا سكرين هون والم لليتون بارات كيلو زورا يلغ مايسات يزلق اي تاكسلووت اندن برتا سمتوالم سلا تاكسلووت يجاچن يغباون ليو مرجا بليو مرجا ترقراچن تادم تالاچم ቤተክርስቲያናው የኦሮሞማውን ሲኖዶስ መንበረ ጴጥሮስን አወገዘችም ከቀደመው ጥፋታቸው ያልተመለሱትን ቡድኖች በፍርድ ቤት እንደምጠይቅ ማሳውቃለች። ይሄ በእንዲህ እንዳለ የቡድኑ አባላት መታሰራቸውም ተሰምቷል። ተነስተልን ያሃናና ዲሲ ቤተሰቦቻችን እንደምን አላችሁ? እለታ 5/16 ቀን 2016 ዓመተ ምህረትም ልዩ መረጃዎቻችን ቀደም ብለን ባስደመጥናችሁ አንኳር ጉዳዮች ጀምረናል። እንደ ተለመደው ከፍጻሜ ቆይታውን ከኛ ጋር ካደረጉም ሙሉ መረጃውን በዝርዝር የሚያደምጡት ይሆናል። በቅድሚያ ግን ቪዲዮ ላይክ በማድረግ ይጀምሩትም ለቻናሉ አዲስ ከሆኑ ሰብስክራይብ ማድረጉን እንዳይዘነጉም። በልዩ መረጃ ጥንቅራችን ቀዳሚ ወዳደረግነው መረጃን ልፍም አሁን ነገሮች ከመቼውም ጊዜውን በላይ መስመር እየያዙ ይመስላል። نبل بالو يامارا حزباي حيل فان نو باز دنك يجبد بركات هاي يامارا كل كتموچين كغزازو مدافي يفلككم نصا بماوطات ملو بملو يتقطاطرم طورنتون ككللو نقلو لماوطات ودفيت يگسگس سيونم ياربنيا زمنه كاسي شالقا باز دنك منابم بورين نصا مارغون يتسماو يمركب شالقا كاربنيا زمنه كاسي شالقا غار باز دنك منابم ادارون بوريلا يتساكا اوپريشن فصمول يالوت يودو گامرجا منچوچاچن የብረት ፋኖችም እጅን ባፍ የሚያስጨል ተጋድሎ ፈጽመው ቡሬ በወገን ኃይሎች እጅ ገብታለች ተብሏል። ከተመሰረተ ገና 10 ቀናት የሆነው መርከብ ሻለቃ ባንጃ ተራራ አካባቢም ትላንት ጥር 15 ቀን 2016 ዓ.ም ምህረትም በተደረገው ግም ያገዛዙን ሰራዊት አንድ ካሶኒ ሙሉ አስክሬን አስተቅፎታል። ከዛም ያልጠበቁ ነገር የገጠመው ያገዛዙ ሰራዊት አስክሬኑን ጭኖ ወደ ቡሬ ከተማ ሲሸሽ ደግሞ የዳሞት ብርጌድ ዘመነ ካሴ ሻለቃም በቡሬ ከተማ በተተረፈውን እንደረቀመ ነው የተነገረው። በዚህ ተላንት ጉጊያ ጥላት እጄ ከፋ ጉዳት እንዳስተናገደ ነው የባህር ዳር ዊክሊክስ ምንጮች ያሳወቁት። በዚህ የጽራፋሽስት ኦፕሬሽን የተቀናጀ ስምሪት በመውሰድም የተሳካ ሰርጀሪ ማድረጋቸውን የዚህ ልዩ ኦፕሬሽን መሪ ፋን ኖርበኛ ዘመነ ካሴ ተናግሯል። በዚህ ኦፕሬሽን በርካታ ያገዛ ሰራዊት አስክሬን ሆኗል። የብልጽግና ግዛዛ ሁላይ ከውስጥም ከውጭም የሚደርስበትን ጫና መቋቋም ከማይችልበት ደረጃ ላይ ደርሷል ተብሏል። ምንም እንኳን ፋኖ የቡሬ ከተማን ቢቆጣጠርም ተቆርጦ የቀረው ያገዛዝ ካድሬዎች በየሰርቻው መወደቃቸው የተነገረ ሲሆን አልፎ አልፎ የባዕድን ሚኒሻና ደባ በተናዎች እንዳሉ ነው የተነገረው። ፋኖ ነጠፋለው ብሎ ከሰዓት ጋር ጨዋታ የጀመረው አብይ አህመድ መራሽ የብልጽግናው ግዛዝም አሁን ላይ ራሱ በልኮሳውሳት በሚገባ እየተለበለበ ይገኛል። በጁድረስ የጫጣፋሉ ያለው ፋኖም በሩድረስ መጥቶ እንቅልፍ የነሳው ሲሆን አሁን ላይ ያገዛዝ ካፍተኛ ሹማምንትም ፋኖ በሚስጥር አዲስ አበባ ገብቷል መባሉን ተከትሎ እንቅልፍ ባይናቸው ከዞረ ሰነባብቷል ተብሏል። ያራት ኪሎ የመረጃ ሹላኪዎችም ዛሬ በኢትዮጵያ ሰዓት አቆጣጠር ለሊቱን በአራት ኪሎ ዙሪያም ለግማሽ ሰዓት የዘለቀ የተኩስ ልውውጥ እንደነበረም ነው ያከባቢው ምንጮች አስረዱትም። ያልታወቁ ኃይሎች ሰሞኑን ያገዛዙ ሹማምንትን በአዲስ አበባ ከተተል ሲያደርጉባቸው እንደነበረ የተቀሰሱት የመረጃ ምንጮችም የምሽቱ የማንቂያ ደውልም የነሱ የሥራ ውጤት ሊሆን ይችላል ብለዋል። ያገዛዙ ሰዎች ጦርነቱን በሰሜኑ የሀገራችን ክፍል ያስፋፋን እኛም በልሰጋለን ቢሉም ሀገራዊ የሰላም ጦት ግን ተንሳሾቹ ጋር እየደረሰ ስለመሆኑ ያው ጉዳይ አመላካች ነው። ወደሚቀጥል መረጃ ስናመራ ደግሞ ወዲህ ከማዕከላዊ ጎንደር ደጎማ ደግሞ መልካም ዜና ተሰምቷል። ካስ ከ30 የሚገመት የ501ኛ ኮር አራተኛ ሬጅመንት ሰራዊት አባላትም የፋኖ ጉና ክፍለ ጦርን መቀላቀላቸውን አሳውቋል። በማዕከላዊ ጎንደር ክፍለ ሀገር ግንባርም ደጎማ በተባለ አካባቢም ወራሪ የብልጽግና ሰራዊት በከፍተኛ ሁኔታ እየፈራረሰም ሰራዊቱ ወደ አማራ ፋኖ ጉና ክፍለ ጦር እየተቀላቀለ መሆኑን ከግንባር ወታደራዊ ዛዦች ለመረዳት ተችሏል። የ501ኛ ኮር አካል ከሆኑት ክፍለ ጦሮች መካከልም በኮሎኔል አብርሃም ባንቶ የሚመራው ሰራዊትም ወደ ፋኖ በመከዳቱም ክፍለ ጦሩ አሁን ላይ መመናመኑ ታውቋል። የ501ኛ ኮር አራተኛ ሬጅመንት አዛዥ ሻለቃ ሳይፍ አሰፋ የሚመራው ሰራዊትም ሙሉ ትጥቁን በመያዝ ፋኖ መቀላቀሉ ተነግሯል። የሰራዊት አባላቱ የሬጅመንቱን የመገናኛ ሬዲዮ ሳይቀርም ይዞ ፋኖን መቀላቀላቸውን የተነገረው የሬጅመንት ከፍተኛ የራዲዮ ባለሙያም ይችላል ቢከሰኝ በተነገረው የመገናኛ ስርዓቱን ጭምር አዛብቶት እንደወጣ አሳውቋል። በዚህ ግንባር ላመስግን መስፈን ወርቅና ህበብ የታበሉ የመከላከያ ሰራዊት አባላት ከፍተኛ ቁጥር ያለውን
የአራተኛ ሬጅመንት ሰራዊት ይዞ ወደ ጉና ክፍለ ጦር መቀላቀላቸውን የተነገረው። ወደ ቀጣይ መረጃችን ስናመራ ደግሞ በዚህ ወደ ተከታይ ጉዳያችን እንለፍም። ቤተክርስቲያኗ የኦሮሞውን ሲኖዶስ መንበረ ጴጥሮስ ነው ግዛም ከቀደመው ጥፋታቸው ያልተመለሱትን ቡድኖች በፍርድ ቤት እንደምትጠይቅ አሳውቃለች። ይሄ በእንዲህ እንዳለ የቡድኑ አባላት መታሰራቸውም እየነገገረ ነው። ባለፈው ዓመት በዚህ ወቅት ቤተክርስቲያን ህገ ወጥ ባለችው መንገድም በጵጵስና ተሾመናል ካሉትናም በኋላም በእርቅ ወደ ቤተክርስቲያን ሳይመለሱ ከቀሩት መካከልም አባ ገብረ ማርያም ነጋሳን ጨምሮ አራት አባቶች በሰጡት መግለጫም የኢትዮጵያ ኦርቶዶክስ ቤተክርስቲያን መንበረ ጴጥሮስ አቋቁመናል ብሎ ነበረም። ይሄ በ2018 ዓመተ ምህረት ተቋቁሟል ያሉትም የኦሮሚያ ኦርቶዶክስ ተዋሕዶ ቤተክርስቲያን ቅዱስ ሲኖዶስ መንበረ መሰየም አስፈላጊ ሆኖ በመገኘቱ ነው ሲል መግለጫ ሰጥቷል። ይህን ጉዳይ በተመለከተ የኢትዮጵያ ኦርቶዶክስ ተዋሕዶ ቤተክርስቲያን የቋሚና ጊዜ ፕሮጀክት መምሪያ ኃላፊም መልአከ ሕይወት ቆሞስ አባ ወልደ ኢየሱስ ጸይፉ መግለጫ ሰጥተው ነበረም። በዚህ መግለጫቸው ግለሰቦቹ በሌላቸው ክህነት ነው መግለጫ ሲሰጡ ያሉት ብለዋል። እነዚህ አካላት ያደረጉት ከቀኖና ውጪ ስለሆነም ዛሬም ቤተክርስቲያን ጥብቃ ታወግዛለች ሲሉ ተናግሯል። በፍትህ መንፈሳዊ ከዚህ ቀደም እንዳወገዘችው አቡን ህግ የስርዓት የልብስ የዶግማ ይከበር ትላለች ስሉ መክለዋል። ከዚህ ቀደም በፍርድ ቤት ከቤተ ክርስቲያን ቀኖና ውጪም የትም እንዳይንቀሳቀስ አገልግሎት እንዳይሰጡ ታግዶ ነበረ። ያንን ተላልፏል። ከዚህ በኋላ በፍርድ እንጠይቃችኋለንም የለበሱት ልብስም የቤተ ክርስቲያን ስለሆነ እናስወልቃለን ህገ ወጥ ናቸው ብለዋል። ከዚህ ባለፈ ይሄ የጎጥ ሹመት እንቅስቃሴ ጉዳይም ከኦሮሚያ ወገን የተነሱ ብቻ ሳይሆንም ከትግራይ ወገን የተነሱትንም የሚመለከት ነው ያሉ ሲሆን ሹመቱ ትክክለኛ አይደለም፣ ቅዱስ ሲኖዶሱም አይቀበሉም ብለዋል። በተያዘ ማምሻውን በተሰማ መረጃ ደግሞ የኦሮሚያ ኦርቶዶክስ ተዋሕዶ ቤተክርስቲያን መንበረ ጴጥሮስ ሲሉም የሰየሙ ሲኖዶስ መቋቋማቸውን ይፋ ካደረጉት የሃይማኖት አባት መካከል ሶስቱ ከትላንት በስቲያ ማክሰኞ መታሰራቸውን የእንቅስቃሴ አስተባባሪዎች ገልጿል። አባቶች የታሰሩት መግለጫውን ከሰጡ በኋላ ሸገር ከተማ ስላይደር በሚገኘው ቢሮቸው ውስጥ እንዳለ መሆኑን ከመንበረ ምስረቱ አስተባባሪዎች አንዱ መሆናቸውን የጠቀሱት ለቪኦኤ የተናገሩት ዲያቆን አክሊሉ አለሙ ናቸው። ስለ ሁኔታው ከሸገር ከተማ ስነደርና ከፖሊስ መምሪያው ምላሽ ለማግኘት ያደረጉት ጥረት አልተሳካም ብለዋል። ባለፈው ዓመት ተቀስቅሶ የነበረው ተመሳሳይ ውዝግብ ለሰው ህይወት መጥፋት ለንብረት መውደም ምክንያት እንደነበረ የሚታወስም ነው። ይሁንና አባቶቹ ቀን ቆጥሮ በዓመታቸው የኦሮሚያ ኦርቶዶክስ ተዋሕዶ ቤተክርስቲያን መንበረ ጴጥሮስ እናቋቁመናል ሲሉ ብቅ ብለዋል። የታሰሩት አባቶችም ከዚህ ቀደም የኢትዮጵያ ኦርቶዶክስ ተዋሕዶ ቤተክርስቲያን ማድረጋቸውን ግፍፋቸው ያለችውን አባ ገብረ ማርያም ነጋሳም፣ አባ ወልደ ኢየሱስ ሲፋ እንዲሁም አባ ወልደ ኢየሱስ ተስፋይ እንደሆኑ ለመረዳት ተችሏል። ሌሎች አብረው የነበሩ ግለሰቦችም እያዛቸው ተነግሯል። የሸገር ከተማ አስተዳደር ፖሊስ ለጉዳዩ ግን እስካሁን ያለ ነገር የለም። የኢትዮጵያ ኦርቶዶክስ ተዋሕዶ ቤተክርስቲያን ዓመቱን ጠብቆ ተቋቋመ የተባለውን መንበረ ጴጥሮስ አውግዛም አሁን በህገ ወጥ ድርጊታቸው የቀጠሉ ቡድኖችን ለፍርድ እንደምታቀርብ ማሳውቃለች። በሌላ መረጃም አቡነ ሉቃስ ያሰሙትን ውግዘትና ተቃውሞ ተከትሎ አብይ አህመድ ባንድ ሚኒስትርና የሌላ ደህንነት ባለስልጣን የሚመራ ቡድን ወደ ቤተ ክህነት ጽህፈት ቤት ልኮ ማስፈራሪያና ዛቻ ማሰማት የታወቀ ሲሆን ብፁዓን አባቶችን አግኝተው የአብይ አህመድን ዛቻና ቁጣ ያስተጋቡት ባለስልጣናት ደግሞ አቶ ሲሳይ ቶላና አቶ ብናልፍ አንደሎሙ መሆናቸው ነው የቤተ ክህነት ምንጮች ያደረሱ መረጃ የሚያመላክቱ። ብፁዕ ፓትርያርክ አቡነ ማትያስን፣ የቤተ ክህነት ጠቅላይ መምሪያ ዋና ጸሐፊ የሆኑትን አቡነ አብርሃምን እንዲሁም የመንበረ ፓትርያርክ ጽህፈት ቤት ዋና ኃላፊ የሆኑትን ዶክተር አቡነ ጴጥሮስን አግኝተው ያነጋገሩትም የሰላም ሚኒስትሩ ብናልፍ አንዷለምና የደህንነት ምክትል ዳይሬክተር ሲሳይ ቶላም ቤተ ክርስቲያን አቡነ ሉቃስን ብታወግዝ ከሲኖዶስ አባልነት እንዲወጡም አለቃቸው አብይ አህመድ እንደሚፈልግ በመጥቀስም በአስቸኳይ ቤተ ክርስቲያኗ ይህን እንድታደርግ መጠየቃቸውን የገለጹት የቤተ ክህነት ምንጮችም ይህም አሁን ከሆነ ወደፊት ቤተ ክርስቲያኗ ላይ ለሚመጣ ነገር መንግስት ምንም አይነት ትብብር እንደማያደርግ ማስጠንቀቃቸውን ገልጿል። ይሁን እንጂ ሶስቱም አባቶች በአንድ ድምፅ ቤተ ክርስቲያኒቱን እንዲያደርጊ እንዲያታደርጊ ብሎ የመገሰ ስልጣን ማን ይሰጠው? እናንተ ህዝብን እንዲያስተዳድሩም እንዲያታደርጉ ስትባሉ እንደምትቆጡት ሁሉም እኛም በቤተ ክርስቲያኒቷ ስራ ድርገብታችሁም ይህንን አድርጉ ይህን አታደርጉ ስንድትሉን አንፈልግንም፣ ይህንን መስመር ስታልፉ ደግሞ ቁጣን ማሰማታችን አይቀርም ሲሉም አብይ አህመድና ካድሬዎቻቸውም የቤተ ክርስቲያን አሰራር ውስጥ ገብቶ መፈትፈታቸውን እንዲያቆሙ በግልጽ ቋንቋ ነገሯቸውን ላይ የተባለው። ብፁዕ አቡነ ማቴዎስ ደግሞ አክል በማድረግ ነቢይ አህመድ ነፍስ ከማንም ነፍስ አይበልጥም፣ የሁሉም የእግዚአብሔር ፍጥረት ነፍስ እኩል ናቸው፣ ነፍስ ከነፍስ አናበላልጥም፣ እናንተ አለቃችን ይሙት ተባለ ብላችሁ እንደዚህ እንደሚያንገበግባችሁም ስለምን በየቀኑ ስለሚጠፉትም አላፋት ነፍሶች ግድል ስጣችሁ እንዳልቻለ ራሳችሁን ጠይቁም፣
እንደ መንግስት አላፊዎች ሊያስቆጫቸው የሚገባ በየለቱ በጦርነት በርሃብና በበሽታም እንደ ዘበት ያለቀ ያለው ህዝባቸው ነበርም በተረፈ ቤተክርስቲያን ሞትን መገዳደልና ታውጅ ማሰብከም ነገር ግን የሁሉንም ሰዎች ነፍስ እኩል ነው መታከብረው የንጉስም ሆነ ያንድ ምስኪን ጎረና ተዳዳሪ ብላቴናም የናንተም ሆነ የኛ ነፍስ እኩል ዋጋና ሚዛን አላቸው ብላ የምታምነት ቤተክርስቲያን